ከነገርሽ ሁሉ ከንፈርሽ ያምረኛል ወላቃ ጥርስሽን ይሸፍንልኛል። ተመችተኝ ነበር እኮ አንተ ምን ዋጋ አለው? አፋ ውስጥ ያሉት ነገሮች ጎዳድለዋል። እኔ እኮ እስከ ዛሬ ድረስ እሷን ለማሳቅ ያልቧጠጥኩት ነገር የለም፣ ያልነቆርኩት ሙድ ያልያዝኩበት ሰው የለም። ልጅቷ የምትስቅ አይደለች። ለካ የያዘ ይዟት ነው። እኔ ምንሽ ገባኝ? አይገባኝም እኮ ቶሎ ትላንት አይደል እንደሚገባኝ ይውላ አገር ሰላም ብለን ወካችንን እየበላን ነው። ከሆነ ካፌ የሚወጣው ውሃ አለና መንገዱን አርጥቦታል። እኔ ልብ አላልኩትም። እዚህ ጋር ምላሴን ዘርግቼ እያበሰልኩኝ ነው። አንተ አፈርድም ይሆን አልበላም። እንዴት ልበልህ? በቃ ሆዷ እስኪቆስልኝ ሳቀችው። ማማ የኔ መውደቅ እንደዚህ የሚያስቅሽ ከሆነ እኔ ሁሌ ያልወድቅልሽም እንዴ? ሳምባዬ እስኪደርቅ ድረስ ላንቺ ቀልድ ከማወራ እንደዚህ እንደተንጋለልኩኝ ነው። አንተ ወደ ላይ ሳይ ይሄ ከፊት ያለው ጥርስ አባዶ ነው። እኔ እንብላኝ መሰለኝ። ለካ ድዷ ነው የታየኝ እንደዚህ ተንጋልያ። እዛው እንደተንጋለል ከሮስታት ላይ መንፈሴ። አንተ የሆነ ቀን ላይ እኮ በርገር ቤት ይዣት ሄጄ በርገሩን ግምት ስታደርገው ዳርዳሩን ነው የገመጠችው። ያለኝን የፊዚክስ ዕውቀት እንዳለ አሟጥጬ ሞከርኩ ልፈታው፣ ምንም ሊፈታልኝ አልቻለም። ለካ ከፊት ስለሌለ ነው። አፕል በመንጋጓ መገምጤ መጀመሪያ እናንተ ክፉ አታስሩኝ። እኔ ክፉ አልፈልግም፣ ይቅርብኝ። ያው እግዚአብሔር ምን ይሳነዋል። አሁን ተስማምተን ተላምደን መቃለድም ጀምረናል፣ ሙድ መያያዝ ጀምረናል በጥርስ ምናምን። እስቲ ንከሽኝ እላታለሁ፣ አትነክሰኝም። እሷም በቃ የውሻ ለፊያ በለው ላጭ በላጭ ነው። ዛሬ ጉዴ ፈላ። በቃ አልኳሽ። የማስቲካ ወጪን የተረፈ ማስቲካ መብላት ጀምራለች፣ መቀናጣት ጀምራለች። በየቀኑ አንዳንድ ፓኬት ማስቲካ በቃ እንትኑ ሆኗል አለ ኮታዋ ሆኗል። በቃ አኘ ካለት ነፋስ ሊወድቅባታል። አዲስ ሰጣታለሁ። ረፉ እኔ ምንም ነገር ለማለት አልፈልግም። እኔ ስኮርት አለኝ። እኔ እዚህ ጋር ሰጥሻለሁ።